አሰብከኝ አስተዋሽ የኔ ዳኛ ሰው ሲረሳኝ አሰብከኝ እንዴት አስተዋስከው ያንን ሰው አምስት አመት የኔ አሁን ግን ተመስገን እናንተን ሰማሁ መጣሁ ሃይማኖትሽ ምንድነው እኔ እስራኤል ነኝ እስራኤል ሃይማኖትሽ ምንድነው እኔ እጄን ታገሩ ሃይማኖት ደግሞ ምንድነው አይሁዳዊነሽ ያ አዎ የእግዚአብሔር ኃይል ለማዳን ነው አሁን መራመድ ቻልሽ ሲያለው መጨረሻውን ቢያበጅልኝ እንደዚህ መራመድ አትችይም ነበር ታሊያስኩይ ወይ ደሞ ይሄን ታሊያስኩይ አልራመድ አትራመጂም ነበር አሁን ምን እየተራመጂ ያረጋሽ ማን ነው እዚህ እናንተ ወይ የናፈቱ ኢየሱስ ነይ ይየረገር ከናን አለ ገና ገና አሰራራው አባይ ፍሉ ዳግም ለዘለ ዓለም ድነሽ ቅሪ ፈውስሽ የጸና ይሆን በመገረፉ ቁስል ተፈውሰሻል ኢየሱስ ይወድሻል ተቀመጭና ካፍታ ደቂቃ በኋላ ደግሜ ጠራሻለሁ ኢየሱስ ጌታ ነው ቻ ኢንስታንት ሂሊንግ መታጠፍ አይችልም ነበር ስንት ጊዜ ነበር መታጠፍ ማይችለው ለአስር አመት መታጠፍ አይችልም እሺ አሁንስ Can you hear this amazing አሁን ይታጠፋል ታጠፈ ነይስቲ ለአስር አመት መታጠፍ የማይችል እግር ነበር እስቲ አንቀሳቅሽ እሱሽ በጊዜውና በሰዓቱ ጌታ ደረሰ እስቲ ጌታ መጣ በል እስቲ አንቀሳቅሽ አሁን እንደዚህ ማለት አትሽም ነበር እ ነገርኝ እስቲ ለአስር አመት አሁንስ ምንድነው የሆነው እስቲ ሲጸልይ ምን ሆነ አይንቀሳቀስም ነበር እንዴ መንቀሳቀሳት ሺም ነበር ከዚህ በላይ ምን ትፈልጊያለሽ ታምኛለሽ ጌታን ታምኛለሽ ኢየሱስን ታምኛለሽ ንጉሱን ሳት ያዛት ካባው ሰፖራሪ እሺ ይችላል በል ምን እንደ ሆነል ብራዘር እኔ እንደ እግዚአብሔር ፍቃድ የዛሬ 6 አመት መጥቼ ነበር አዋሳ አዋሳ መጣል እሺ የለም እስራኤል ከመጣ ስንት ጊዜ ነው አሁን ከሶስት ወር ወደዚህ ነው ተመለስከው ሶስት ወር ወደዚህ
ዛሬ ጸልያለሁ ከዚህ ቀን ጀምሮ ወንድሜ ላይ ያለ ቀንበር ተሰበረ አሜን ፈውስ ይጸና ይሁን ምን ነው ሆኖ ብራዘር ትግርኛ ነው ትግርኛ ነው እሺ ማናት ከኛ ውስጥ እ ብሊሰ በቃ አንቺ እኮ ሰዓት መጥቶብሻል አሜን ሰዓት መጥቶብሻል እሺ